ይኸው በልምድ አዋላጅ ተወልጄ ይመስገነው ለፈጣሪ አሪፍ ሌባ ወጥቶኛል። ተለቆ እባላለሁ። ለራሴ ያወጣሁት ስም ነው። አባቴ ደግሞ ትንሹ ይባላል። እንደምበልጠው ስለሚያውቅ ስሙን አምኖ ተቀብሏል። ምክንያቱም የኢትዮጵያ ኑሮ በጫንቃ ተሸክሜያለሁ። አባቴን ከድህነት ውጭ ሁሉ ነገር እወደዋለሁ። ግን ያላቅሙ ሲንጠራራ ከሀብታም ልጅ ወሎኝ ገና ከሆዷ እንደወጣው አንጠልጥለው ወደ ውጭ ላኳት። አባቴ እየጠበቃት ነው። ግን እኔ ብትመጣም አልሰማትም። ሳድግ ወይ ሀገር መሪ ወይ ዝነኛ ሌባ ነው መሆን የምፈልገው። ሀገር መሪ ከሆንኩ ታማኝ ሆኜ የተቸገረውን ሕዝብ ከድህነት አወጣለሁ። ካልሆነ ዝነኛ ሌባ ሆኜ እኔና አባቴን ከድህነት አወጣለሁ። ግን ሁለቱንም መሆን አልፈልግም። ምክንያቱም ለማንም አልጥመማ። አባቷ ነክተው ታሰርኩ እንጂ በሕግ ተይዤ እጅ ከፍንጅ ብር አምባሯንም ወሰድኩና አስጎመጀችኝ እንደገና። በዕለተ ሰንበት ጠልፊያት ሐሙስ ዕለት ገባሁ እስር ቤት። ደስ ብሎኛል፣ ደስ ብሎኛል፣ ደስ ብሎኛል። እንኳን ደስ አለ። እንደ ጠንቋይ መርፌ ሊሰካብኝ ነው እንዴ? ታሪክ ተቀየረ። ና አሁን ዝም ብለህ ፍቅር ስጠኝ። አባቴ አንተን የመሰለ አባት እግዚአብሔር ስለስጥ በጣም አመሰግናለሁ። እኔም አንተን እሳት የላሰ ዘመኔን ሙሉ የምኖርለት ልጅ ስለሰጠኝ አመሰግናለሁ። እሷ ምን አግኝተህ ነው? ተናገር። ጥበብ እጇን ሰጠች። መጽሐፉ በድል ተጠናቀቀ። እንግዲህ ምን ትሆኚ? አንተ ልጨርስ። ይህን ወረቀት አልቆብኝ ነው። አንተ እኔን ሳይንስል ውይ እንዴት የሚገርም ታሪክ ሆኖ እንዳለቀ ከፈለክ ልንገር። አውቀዋለሁ እባክህ። ይሄን አታውቀውም እንዴ? ይሄ ወጣ ረቀቅ ደመቅ መንጠቅ ያለ ታሪክ ነው። መጨረሻ ላይ ሚስቱ ትመጣለች። እንዴት አው? ግን አንተ ትንሽ የማይዘን የራስን ህይወት እየጻፍጠበ ምናምን ስትል አንቺ ጥበብ ያለሽማ። ጥበብማ እዚሁ አለች። ምን አለ በለኝ ያ ሳታሚ ላጩን አዝረክርኮ ባይቀበለኝ። ግን አባቴ ለመስፋት ከካልሲ በፊት ጫማ አይቀርም። መጀመሪያ ውስጥም ማሳመር ልጄ። ደግሞ ቀዳዳው ምን ያክላል? ወይ አንደኛን ሸምቀቆ አታስሩም እንዴ? በቃሻ መርዙ። ውይ ሀብታሞኝ ጽድት ብዬ ከላይ እስከታች ጽድት ያለ መኪና ይዤ ያው አንተን ነው ማጽዳት የሚከብደኝ። እንደምንም ብዬ ላባጆን ቢሆነው ስጃት ጸዳህና። አንተማ መቼም ሀብታም አትሆንም። እንዲያውም ለአንተ የመጣ ድህነት ነው ለእኔም የተረፈው። አይ እንግዲህ አትሟርትብኝ። ና አሁን ለነገው ስኬት እንጸልይ። ግን እንዳታረዝሙ። አምላካችን ጣሩ ልፉ ባርክላችኋለሁ እንዳልከን ጥቅስ አታብዛ። ጥቅስ ሄዳሉ ተባለ። አንዴ ጸሎታችንን እንጨርስ። አንተ የፈጠርከውን ማትረሳ እኛንማ ረስቶናል። አንተ ነህ እንጂ ብለክ። ወይኔ አንድ ባንክ ብንዘርፍ ወይኔ ብር። አንተ ዝም በል በቃ። ካሁን በኋላ የሌብነት ምናምን የሚባል ነገር ታቆማለህ። አንዴ ጸሎታችንን እንጨርስ። በሆድ ጸልይ። መብረቅ ልታስወርድብን ነው እንዴ? እኔም በሆዴ ጸልያለሁ።